የድል ዜና ጀግናው የትግራይ ሰራዊት ከነሙሉ አቅሙና ትጥቁ ተቆጣጥሯቸው የነበረው የአማራና አፋር አካባቢዎች ለቆ የቦታ ለውጥ ያደረገበት ምክንያት ለሰላም ሲባል ያለምንም የጠላት ጫና በቅድ መሰረት ወደ የደጀን መሬቱ ገብቶ ሳለ የፋሽስት ቡድን ግን የትግራይ ሰራዊት ያለምንም ውጊያ የለቀቀውን ቦታዎች ተዋግቶ እንደተቆጣጠረ በማስመሰል ለህዝቡ ሲያታልልና ሲያምታታ ይገኛል። የደቡብ እዝ አካል የሆነ 87ኛ ክፍለ ጦር የፋሽስት ሰራዊት ታህሳስ 13 ቀን 2014 ዓ.ም ከቆቦ ወደ ጥሙጋ አቅጣጫ በሚገኘው ሰራዊታችን ላይ ጥቃት የከፈተ ሲሆን ጀግናው የትግራይ ሰራዊት በወሰደው የመከላከልና የጸረ ማጥቃት እርምጃ የ87ኛ ክፍለ ጦር አዛዥ ኮሎኔል አብዱ መሐመድ ጨምሮ ሌሎች ኮሎኔሎችና ሻለቃዎች የሚገኙበት ከ1000 በላይ የፋሽስቱ ቅጥረኛ ሰራዊት የሞቱ ሲሆን 700 ደግሞ ቆስለዋል። በአስርታት የሚቆጠሩ ደግሞ ተማርከዋል። ከዚህ በተጨማሪ በመቶዎች የሚቆጠር ቀላልና መካከለኛ የጦር መሳሪያዎችና በርካታ የሬዲዮ መገናኛ ሲማረክ ሁለት ኦራሎች በማጋየት ጀግናው የትግራይ ሰራዊት ደማቅ ድል ተቀዳጅቷል። የትግራይ ሰራዊት ወታደራዊ ኮማንድ ታህሳስ 14 ቀን 2014 ዓ.ም ትግራይ ትስዕር።